የፍራንኮ ቫሉታ አሰራር ከተሰበለት ዓላማ ውጪ ኮንትሮባንድነት ባህሪ ይዟል ተባለ። ፍራንኮ ቫሉታ የመሰረተ ልማት ያልደረሳቸው የጠረፍ ሀገራት የዕለት ፍጆታና አልባሳት በቀላሉ እንዲያገኙ ያለ ግብር በውጭ ምንዛሬ መግዛት የሚችሉበት አሰራር ሲሆን ከ2002 ዓመተ ምህረት ጀምሮ በሶማሌ፣ አፋርና አንዳንድ የኦሮሚያ አካባቢዎች ስራ ላይ መዋሉ ይታወሳል። ነገር ግን ይህ አሰራር ከተሰበለት ዓላማ ውጪ ሸቀጦች ወደ መሃል ሀገር ገብተው ነጋዴው ላይ የፍትሐዊነት ችግር እንዳመጡ የገቢዎች ሚኒስትር አዳነች አቤቤ ገልጸዋል። በፍራንኮ ቫሉታ ምክንያት መንግስት በሶስት ዓመት ውስጥ ለልማት ሊውል የሚችል 14.3 ቢሊዮን ብር እንዳጣም ተገልጿል። በመሆኑም አሰራሩ ላይ ማሻሻያ ለማድረግ የውሳኔ ሀሳብ መተላለፉን የገቢዎች ሚኒስቴር ኮሚኒኬሽን ዳይሬክተር አዲሱ ይርጋ ለቃና ተናግረዋል። ኳታር ኦፔክ በመባል የሚታወቀውን የነዳጅ አምራችና ላኪ ሀገራት ድርጅት ለቃ እንደምትወጣ አስታወቀች። ሀገሪቱ ያልተጠበቀ የተባለውን የመልቀቅ ጥያቄ ዛሬ ጠዋት ለድርጅቱ አቅርባለች። የኳታር ኤነርጂ ሚኒስትር ሳድ አልካቢ ሀገራቸው በመጪው የፈረንጆቹ ጥር ወር ላይ ድርጅቱን ለቃ እንደምትወጣ ተናግረዋል። ሚኒስትሩ ሀገራቸው በኦፔክ ውስጥ ተገቢውን ሚናና ድምፅ አላገኘችም፣ የረጅም ጊዜ ጥቅምም አታገኝም ብለዋል። የኳታር ውሳኔ የመጣው ከባህረ ሰላጤው ሀገራት ጋር ያላት ግንኙነት በሻከረበትና የቀጠናው ፖለቲካ ባልተረጋጋበት ሰዓት ነው። ሳውዲ አረቢያ የተባበሩት አረብ ኤሚሬትስ፣ ባህሬን እና ግብጽ ለ18 ቀናት የቆየ ዲፕሎማሲያዊ ማዕቀብ መጣላቸው ይታወሳል። የኤነርጂ ሚኒስትሩ ግን ውሳኔው ከውዝግቡ ጋር እንደማይገናኝ ተናግረዋል። ሀገሪቱ የነዳጅ ምርቷን ማሳደግ ላይ ትኩረት ሰጥታ እንደምትሰራ አልካቢ የገለጹ ሲሆን የላቲን አሜሪካ ቀዳሚ ነዳጅ አምራች የሆነችው ብራዚልን ጨምሮ በተለያዩ ሀገራት ስምምነት ለማግኘት እንደሚሰሩ ገልጸዋል። ኳታር በቀን 600 ሺህ በርሜል ነዳጅ በማምረት ከዓለም 17ኛ ደረጃ ላይ ትገኛለች። ኦፔክ 40% የሚሆነውን የዓለም ነዳጅ የሚያመርቱ 15 ሀገራትን አቅፎ ይዟል።